ዛሬ ምሳ የሰራውላችሁ ቅባት በጣም ለማመን የሚከብድ ለውጥ የምታገኙበት ከቃሪያ የተሰራ ቃሪያ ሲባል የሚያቃጥል ቃሪያ ሳይሆን የፈረንጅ ቃሪያ ወይንም ፍሌፍሌ ያኔ ሄሎ ይሉታል በአረብኛ ማለት ነው። ጣፋጭ ነው እንጂ እንትን አይደለም፣ አያቃጥልም። ማንኛውም ቦታ አለ፣ ኢትዮጵያም አለ። ግን የህንዶች ሚስጥር ልነግራችሁ ፈልጌ ነው። ለሂውማን ሄር የሚቀርብ ጸጉር በቃሪያ የተሰራ ቅባት እየተጠቀሙ ጸጉራቸውን በጣም ያረዝምላቸዋል፣ ያበዛዋል። ኢቭን የጸጉራቸውን ዘለላ እያንዳንዷን ዘለላ ፍሬዋን ወፍራም ያደርገዋል ማለት ነው። ስለዚህ ይሄንን ቅባት ሰርታችሁ ተጠቀሙ፣ ለውጥ ታገኙበታላችሁ ማለት ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። መጀመሪያ ሀፒ ኒው ይር ብያለሁ፣ ጠፍቻለሁ። ይሄንን ሰሞን አልተመቻቸልኝም፣ ለዛ ነው። ይቅርታ ይደረግልኝ። በተረፈ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ሌሎቻችሁ ያው ኮመንታችሁና ላይካችሁ አይለኝ እላለሁ። ዛሬ በጣም የሚገርም ቅባት ሰራላችኋለሁ ማለት ነው። በተለይ የህንድ ሴቶች ጸጉራቸውን በምን አይነት መልኩ ነው አሳድገው ለሂውማን ሄር የሚሸጡት? ምን ተጠቅመው ነው? በጣም የሚገርማችሁ እኛ ኢትዮጵያኖች ይሄ ነገር እውነት ጸጉር ያሳድጋሉ ብለን የማናምነውን ነገር የምንንቀውን ነገር ነው ጸጉራቸውን ተጠቅመው በጣም የሚያረዝሙት የሚያበዛላቸው። ኢቭን የጸጉራቸው ዘለላ ይሄ አንዱ ዘለላ የምናየው አንዱ ዘለላ እንኳን በጣም ወፍራም ነው። ስለዚህ ለሂውማን ሄር ይሸጡታል ማለት ነው። ኦኬ። ስለዚህ ምን ተቀብተው ነው የሚለውን ሚስጥሩን እነግራችኋለሁ። ለራሴም መጠቀም ስለፈለኩኝ በዚሁ አጋጣሚ ለጸጉሬም ለራሴም ልስራ ብዬ ነው። በጣም ቆንጆ ነው። እንዴት አባቱ እንደሚያረዝም ልነግራችሁ አልችልም። ጸጉራችሁ እንዲወፍር ከስር ጠንካራ እንዲሆን ጫፉ ያማረ እንዲሆን ሶስት ሌላው ደግሞ እንዲበዛ በጭራሽ አይነቃቀልም ማለት ነው። ምን ተጠቅሜ እንደምሰራላችሁ ተከታተሉኝ። ቀጥታ ወደ ስራው እንሄዳለን። ከኔ ጋር ይኸው ያዘጋጀሁትን ላሳያችሁ ነው። ቃሪያ ነው ማለት ነው። ቃሪያ ስላችሁ የምንጠቀመው ቃሪያ የማያቃጥለውን ማለት ነው። ፍሌ ፍሌ ይሉታል በአረብኛ። ኢትዮጵያም አለ የፈረንጅ ቃሪያ የሚባለው ነው። ምንም አይነት ጨው የለውም፣ ምንም አይነት አያቃጥልም። ለጸጉር በጣም ዋው ዋው ነው ማለት ነው። ጨው የለውም በጭራሽ ማለት ነው። አያቃጥልም። ይሄ ያው ውሃ ውሃ ነው የሚለው ማለት ነው። በጣም ቆንጆ ነው። እንዴት እንደምንሰራ ማሳያችኋለሁ። ኦኬ። በላይክ እያደረጋችሁ ተቀላቀሉ ማለት ነው። ከምንም በላይ እንደዚህ ፍሬውን እናወጣዋለን ማለት ነው። መጀመሪያ ፍሬውን በእንደዚህ አይነት መልኩ አውጡ ከውስጡ ማለት ነው። አያስፈልግም። እኛ የምንፈልገው ይሄኛው ግሪኑን ብቻ ነው የምፈልገው ማለት ነው። እኔ ምንም ነገር አያቃጥልም። ኦኬ። ውሃ ውሃ ነው የሚለው። እንዴት ቃሪያ ቅባት ይሆናል የሚለውን ተጠቅማችሁ ለውጡም ያበደ ለውጥ እንደምታገኙበት አትጠራጠሩ ማለት ነው። ጋይስ ይኸው ሁለት ቃሪያ ነው የምጠቀመው። ጽድት አድርጌዋለሁ፣ አጥቤዋለሁ ማለት ነው። አሁን ምን አደርገዋለሁ አብረን እንሰራለን ማለት ነው። ይሄንን የሚቦርሸውን እንትን አመጣና እዚህ ላይ እቦርሸዋለሁ ማለት ነው። ድቅቅ እንዲል ማለት ነው። ስትፈልጉ መፍጨት ትችላላችሁ፣ ማሽን ካላችሁ በማሽን ፍጩት ከፈለጋችሁት ማለት ነው። በእንደዚህ አይነት መልኩ እንቦርሸዋለን ማለት ነው። ያው አቅም የለውም እንደምታውቁት ነው። ፍርክስክስ የማለት ባህሪ አለው እንደምታዩት ነው። በዚህ አይነት መልኩ እፈጨዋለሁ ማለት ነው። ከፈለጋችሁ በማሽን መፍጨት ትችላላችሁ፣ ከፈለጋችሁ ደግሞ በእንደዚህ አይነት መልኩ ቦርሹት ማለት ነው። ኦኬ። አሁን እዚህ ላይ ገለብጠዋለሁ ማለት ነው። ይሄኛውን የሰራሁትን ማለት ነው ከነ ውሃው። በጣም ቫይታሚን ነው፣ ሚኒራል አለው። በጣም ለጸጉር ከምነግራችሁ በላይ ጸጉርን በጣም ያሳድጋል። የህንድ ሴቶች ይሄንን ነው የሚጠቀሙት። 90% የህንድ ሴቶች እንስቶች ይሄንን ቅባት ነው የሚጠቀሙት ማለት ነው። በተለይ ለሂውማን ሄር የሚቀርብ ጸጉር በዚህ ቅባት የተሰራ ነው ማለት ነው። ለማንኛውም ማንኛውንም አይነት ቅባት መጠቀም ትችላላችሁ። ከፈለጋችሁ ግን በጣም የሚጠቅመው ከኦሊቫ ኦይል ጋር ብትሰሩ በጣም ተመራጭ ነው ማለት ነው። ኦኬ።
ኦሊቫ ኦይል ብቻ ነው መጠቀመው ዛሬ ማለት ነው። እዚህ ላይ ለራሴ ስለሆነ የምሰራ በዛ አድርጌ ነው የምሰራው ማለት ነው። እንደዚህ አይነት መልኩ ኦሪጂናሉን የወይራ ዘይት ተጠቀሙ ማለት ነው። ኦሪጂናል ካልሆነ እንዳትጠቀሙ፣ ጸጉራችሁን ያሸብትባችኋል ማለት ነው። እናዋህደዋለን ማለት ነው። በደንብ እንዲዋሃድ እናደርገዋለን። ይሄ ቅባት 100% ጸጉር ያሳድጋል። አላድግም ያለ ጸጉር በዚህ ቅባት አድጎ ታገኙታላችሁ ማለት ነው። በጣም ቆንጆ ነው። አዲስ ጸጉር ያወጣል፣ ያረዝማል፣ ያበዛል። ጸጉራችሁ ጠንካራና ወፍራም ይሆናል ማለት ነው። በጣም ለማመን ነው የሚከብደው፣ በእውነት ነው ብላችሁ በጣም ለማመን በቃ እንዴ ቃሪያ እንደዚህ ጸጉር ያሳድጋል እስከምንል ማለት ነው። እስከ ዛሬ ተሸውደናል ማለት ነው። ኦኬ፣ አሁን ይሄንን ለብ ባለ ውሃ ላይ እጠደውና አብረን እናያለን። በእንደዚህ አይነት መልኩ ውሃ ከታች የሞቀ ውሃ ጨምሬያለሁ። እሳቱን ቀስ አድርጌ ለኩሻለሁ ማለት ነው ጋዙን። ስለዚህ በውሃው ላይ ነው እንጂ እሳት አናስመታውም፣ በእሳት አንጠብሰውም ማለት ነው ይሄንን። ምክንያቱም ብዙ ቫይታሚኖች፣ ብዙ ሚኔራል፣ ብዙ ቫይታሚን ቢ፣ በቫይታሚን ቢ የበለጸገ ስለሆነ በጣም ቆንጆ ነው። ይሄንን ሁሉ ቫይታሚን እዚህ ውስጥ እናገኘዋለን ማለት ነው። እንደዚህ አይነት መልኩ 20 ደቂቃ እዚህ ላይ አቆየዋለሁ ማለት ነው። ኦሊቫ ኦይሉና ቃሪያው እንዲዋሃድ እፈልጋለሁ ማለት ነው። ምንም አይነት ሽታ የለውም። ላይክ አድርጉ ቪዲዮውን ለብዙ ሰው እንዲደርስ ማለት ነው። ለማንኛውም አይነት ጸጉር ይሆናል፣ ለወንዶችም ለሴቶችም ይሆናል ማለት ነው። ኦኬ፣ አያችሁት ከለሩ በጣም እየተቀየረ መጣ ማለት ነው። እዩት። ሙቀት ብቻ ነው የምንሰጠው እንጂ አናበስለውም። በብዛት ሰርታችሁ ጸጉራችሁን ሁሌ ውስጥ ውስጡን ብቻ ተቀቡ፣ ለወንዶችም ማለት ነው። በተለይ የሳሳ ጸጉር የወንዶች ከመሀል የሳሳ ጸጉር ካለ በጣም ቆንጆ ነው፣ ያበዛላችኋል፣ እንዳይነቃቀል። ከፎረፎር ደግሞ ነፃ የሆነ ጸጉር ይኖራችኋል ማለት ነው። እንግዲህ ተመልሼ እመጣለሁ ቤተሰቦቼ። እንግዲህ በእንደዚህ አይነት መልኩ በጣም ሞቋል። የሚገርማችሁ ነገር በስመ አብ ሞቋል፣ ያቃጥላል፣ መያዝ ራሱ አይቻልም። ጋዙን አጠፋዋለሁ፣ ይበቃኛል ማለት ነው። ውሃው በጣም ግሏል፣ እንዲተከተከም አልፈልግም ውሃው ማለት ነው። ቀስ ብሎ መትቶታል በእሳቱ ማለት ነው። ስለዚህ ጋዙን አሁን አጥፍቼዋለሁ። በሚገርም ሁኔታ እዩት፣ ከለሩን ራሱ እንዴት እንደቀየረው ለማመን ነው የሚከብደው። ዋው! ኦኬ፣ ጋዙን አጥፍቻለሁ። አሁን እንዲቀዘቅዝ እተዋለሁ ማለት ነው። እዚህ ጋር ንጹህ ብልቃጥ አዘጋጅቻለሁ። ሌላ ጊዜ ቅባት ስሰራላችሁ ቅባቱን ስሰራ አጠለዋለሁ። ማጠለያ እየተጠቀምኩኝ ነው የምሰራው ማለት ነው። የዛሬው ግን ምንም ነገር አይጠልም፣ እንደዛው ይቀመጣል ማለት ነው ብልቃጥ ውስጥ። ኦኬ፣ አሰራሩ ራሱ ለየት ያለ ነው። እዚህ ውስጥ እጨምረዋለሁ፣ አላጣራውም ማለት ነው። ማጥለል አልፈልግም። በተቀመጠ ቁጥር አሁን ይሄንን ጨለማ ውስጥ ማስቀመጥ አለባችሁ። ለ2 ቀን ጨለማ ውስጥ ክድን አድርጋችሁ በፎጣ ጠቅልላችሁ አስቀምጡት ማለት ነው። ኦኬ፣ በጣም ፓወርፉል ይሆናል። እዚህ ጋር ምን እጠቀማለሁ? ካስተር ኦይል አለኝ፣ ለወንዶችም ይሆናል ያልኩት ይሄንንም ስለምጨምርበት ነው ማለት ነው። የሳሳ ጸጉር ያበዛል፣ ከፎረፎር ነፃ የሆነ ጸጉር ይኖራቸዋል፣ ጠንካራና ብዛት ያለው ጸጉር ይኖራቸዋል ማለት ነው። ኦኬ፣ እዚህ ላይ ጨምሬያለሁ። ሌላው ደግሞ ይሄንን እጠቀማለሁ ማለት ነው። ይሄኛውን ኢትዮጵያ ሞልቷን ገዝታችሁ መጠቀም ትችላላችሁ። ጸጉራችሁን ያረዝምላችኋል፣ ጸጉራችሁን በጣም እንዲለሰልስ ይረዳናል ማለት ነው። ኦኬ፣ ይሄ ምን እንደሚል ታውቃላችሁ? 7 ፍሬ በቀን 1 ፍሬ ሁሌ ስትጠቀሙ ጸጉራችሁን ጋይስ፣ ይሄኛውን ይወላችሁ በቀን 1 ፍሬ ለ7 ቀን ከተጠቀማችሁ ጸጉራችሁ በጣም ይረዝምላችኋል፣ በጣም ሶፍት ይሆናል፣ ይለሰልሳል። ምክንያቱም ከወይራ ዘይት የተሰራ ስለሆነ ማለት ነው። በነገራችን ላይ የወይራ ዘይት በጣም ጸጉርን በማሳደግ በማርዘም ይታወቃል። የወይራ ዘይት የሚጠቀሙ እህቶቼ አረብ ሀገር ያሉት እስቲ ጠይቋቸው። እኔ በጣም እጠቀም ነበረ።
ጸጉሬን በጣም ነው ያሳደገልኝ፣ ያበዛልኝ፣ ያረዘመልኝ። ምን ልበላችሁ፣ በጣም አሪፍ ነው የወይራ ዘይት ማለት ነው። አሁን ይሄንን በእንደዚህ አይነት መልኩ ይኸው እቆርጠውና እጠቀምበታለሁ ማለት ነው። እዚህ ላይ በጣም ፓወርፉል ነው፣ ጸጉር በጣም ያሳድጋል። ኦኬ ጋይስ፣ እና ገዝታችሁ ተጠቀሙ። ኢትዮጵያ አለላችሁ ልላችሁ ፈልጌ ነው። ሁሉም ቦታ ይገኛል። አያችሁት? ራሱ ጥልል ብሎ ይወጣል፣ ዘይቱ ራሱ ማለት ነው። መጠቀም ስንፈልግ ኦኬ፣ ጥልል ብሎ ነው የሚወጣው። ምንም ነገር እንዳታጠሩት፣ ራሱ ይንጣለላል። ሁለት ቀን ታቆዩትና ከሁለት ቀን በኋላ አጥልሉት። ከዛ ንጹህ ዘይት ይወጣል ማለት ነው። ከዛ መጠቀም ነው ማለት ነው። አሁን በፎጣ እንትንለውና አስቀምጠዋለሁ። እዚህ ፎጣ አምጡና ጨለማ ውስጥ ቁምሳጥን ነገር ይሁን ምንም ቦታ ይሁን ብቻ ጨለማ ውስጥ ደብቃችሁ አስቀምጡት፣ ሁለት ቀን ማለት ነው። ከሁለት ቀን በኋላ ደግሞ ከፍተን እናያለን አብረን። እንግዲህ ውጤቱንም አብረን እናያለን። በጣም ፓወርፉል ነው። የህንድ ሴቶች ትልቁ ሚስጥር ጸጉራቸውን አሳድገው ለሂውማን ሄር የሚሸጡት የቃሪያ ቅባት ስለሚጠቀሙ ነው። ለማመን የሚከብድ ለውጥ ታገኙበታላችሁ። ሰርታችሁ ተጠቀሙ ማለት ነው። እንግዲህ ተመልሼ እመጣለሁ፣ አብረን እናያለን ውጤቱ ማለት ነው። ሁለት ቀን አቆይቼው መጥቻለሁ ማለት ነው። አብረን እናያለን እስቲ ውጤቱን ማለት ነው። እፍና አድርጋችሁ አስቀምጡት ባልኳችሁት መሰረት እናንተም ልክ እንደኔ አድርጋችሁ አስቀምጡ። በጣም በሚገርም ሁኔታ በቃ ብጥብጥ ነው ያለው ማለት ይቻላል። ቅባቱን ተፍቶታል እላው ላይ ማለት ነው። አያችሁት? ቅባቱ ተንሳፏል እንዳለ ማለት ነው። ቃሪያው ዘቅጧል ከታች ማለት ነው። አሁን ይሄንን አመጣና አጠለዋለሁ ማለት ነው። እዚህ ላይ የምፈልገውን ያህል ሙሉ ጥልል አደርገዋለሁ። አያችሁት? ንጹህ ቅባት ይወጣልናል ማለት ነው። እዚህ ጋር እንደዚህ አይነት መልኩ አጥልሉት ማለት ነው። ይሄን ቅባት ሞክራችሁ በፀጉራችሁ ለውጥ ካላገኛችሁ እኔ እቀጣለሁ። በጣም ብዙዎች ተጠቅመውበት በጣም ብዙ እንስቶች ብዙ በቃ በተህንዶች ተው ህንዶች ይሄ ያለዚህ አይሰሩም። ሲጀመር ያለዚህ አይጠቀሙም ፀጉራቸውን ማለት ነው። በጣም ፀጉራቸውን ጠንካራና የሚያረዝመው ለይሄ ነው። ለሂውማን ሄር የሚያቀርቡት የዚህን ቅባት ተጠቅመው ነው። ኦኬ፣ በእንደዚህ አይነት መልኩ እናጠለዋለን ማለት ነው። አያችሁ የወጣው ቅባት በጣም ደስ የሚል መዓዛ፣ ሽታው ራሱ በጣም ነው ደስ የሚለው። ከቻላችሁ ግን በኦሊቫ ኦይል ስሩት ማለት ነው። ኦኬ፣ ሁለቱ በጣም ተስማሚ ናቸው፣ ቃሪያውና እሱ ማለት ነው። ለውጥም ታገኙበታላችሁ። ኦኬ፣ ይኸው ይበቃኛል ማለት ነው። በእንደዚህ አይነት መልኩ አጥልየዋለሁ፣ በቂ ነው ማለት ነው። አሁን ይሄንን በብልቃጥ እጨምረዋለሁ። መጥቻለሁ፣ እዩት ውፍረቱን እንድታየው ስለፈለግኩ ነው። አያችሁት ምን ያህል ወፍራም እንደሆነ። በጣም ቆንጆ ቅባት ነው። ዋው! ምንም እንትን እንትን ይላል ሽታው። ምን ልበላችሁ፣ የወይራ ወይራ ወይራ ይላል። በቃ እንዴት ነው አረንጓዴ አትክልት የተፈጨ አለ አይደል? ፍረሽ የሆነ ነገር ነው የሚሸጠው። በጣም ደስ የሚል ቅባት ነው። እውነቴን ነው የምላችሁ፣ ለፀጉራችሁ አትሳሱ። ውስጥ ውስጡን መቀባት ነው በቃ ከእናንተ የሚጠበቀው ማለት ነው። ምንም አይነት ሽታ የለውም። ሙሉ ፀጉራችሁን ቀቡት። ዘለላው እንዳይነቃቀል ይረዳችኋል። ልስልስ ይላል፣ ያለሰልሳል። የጨመርንበት ቫይታሚን ስላለ ጫፉ ሁሉ እንዲለሰልስ ይረዳናል ማለት ነው። አያችሁት? በነገራችን ላይ እኔ ፀጉሬ በጣም ረዝሞልኛል ከምነግራችሁ በላይ ማለት ነው። በጣም ነው ደስ የሚለው። ፀጉራችሁ ላይ መድፋት አይጠበቅባችሁም። እንደዚህ እያደረጋችሁ
ማበስ ነው እና ሹርባ ከተሰራችሁ ደግሞ ውስጥ ውስጡን ቆዳውን ቀቡት ኦኬ ጸጉራችሁንም ቀቡት ታጥባችሁ ራሱ ውሃ ሲሆን በእርጥቡ በጣም ቀቡት ጸጉራችሁ ወዲያው ይለሰልስላችኋል ማለት ነው አያችሁ ታው እንዴት እንዳደረገው በጣም ገራሚ ነው በቃ ለማመን ነው የሚከብደው ማለት ለውጥ ታገኙበታላችሁ እኔ ይሄንን ሁለት ሳምንት ሶስት ሳምንት ተጠቀመዋለሁ ማለት ነው እኔ ሲጀመር ያለ ቅባት መኖር አልችልም ጸጉሬ እንዲደርቅም አልፈልግም ያችሁት በእንደዚህ አይነት መልኩ ቀቡት ማለት ነው እዩት እኔ አሁን መቀባቴን እዩት እንዳለ በቃ እጄ ላይ ጨምሬ እንደዚህ ስላደረኩት ማለት ነው እንግዲህ ይሄን ቪዲዮ ከወደዳችሁት ላይክ አርጉ ለብዙ ሰው እንዲደርስ ሁሉም ሰው እንዲጠቀም ፈልጋለሁ ጸጉራችን ደግሞ የኛ የኢትዮጵያኖች ልክ እንደ ህንዶች አድጎ ዞማ ሆኖ ለዩማን ሄር እናቀርብ ያድርገንላችኋለሁ በተረፈ ነገ ባዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበልላለሁ ነገ ተመልሼ እመጣለሁ ጠፍቻለሁ ይገባኛል አልተመቻቸልኝም ነበረ እንግዲህ ኢትዮጵያ ሀገራችንን ሰላም ያድርግልን ፍቅሩን ያብዛልን እያልኩ ለያችኋለሁ ስለተከታተላችሁኝ አመሰግናለሁ ባይ